ሃይማኖታዊና መንፈሳዊ በዓላት ያላቸውን የአከባበር እሴቶች ለጎብኚዎች ይበልጥ ለማስተዋወቅ እየሰራ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። በሚኒስቴሩ የባህል ኢንዱስትሪ ልማትና ትብብር ዳይሬክተር አቶ ደስታ ካሳ እንደተናገሩት በኢትዮጵያ የሚገኙ በርካታ ሃይማኖታዊና መንፈሳዊ በዓላት የአከባበር እሴቶች በጎብኚዎች እውቅና እያገኙና የቱሪስት መስህብ እየሆኑ መጥተዋል። የባህላዊ በዓላቶቻችን የሀገራችን ኢኮኖሚያዊ ጠቀሜታ ጭምር እንዲሁ ለማድረግ እየተሰራ ነው የሚገኝ። በበዓላቱ አከባበር ላይ ለመገኘትና የመዳረሻ ቦታዎችን ለመጎብኘት የሚመጣው የቱሪስት ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱን ዳይሬክተሩ ተናግሯል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የሚጠበቀውን ያህል የቱሪስት ቁጥር ለመጨመር የበለጠ ጥረት ይጠይቃል ብለዋል። እዚህ በዓላት የራሳቸው በሌላው ዓለም ሕዝብ ዘንድ አድናቆትን ሊያተርፉ የሚያስችላቸው ነገር ውስጣቸዋል። ይሄ ድንበር ተሻጋሪ ሆኖ ሌሎች ሊቀበሉት ሊያደንቁት እንደ የሰው ልጅ በዘመናት ሕይወት ውስጥ ጥበቡን ያሳየበት እይታውን ያመለከተበት ሁኔታ በመሆኑ ከኢትዮጵያ ወይ ከዛ ሕዝብ ቀጥሎ ከክልል ቀጥሎ ከሀገር አቀፍ ቅርስነት በተጨማሪ ወደ ዓለም አቀፍ ቅርስነት እንዲሸጋገሩ የሚሰራበት ሁኔታ አለ።